ሰርግን ወይ በፎቶ ነው የምታስተውሰው ወይ በሆነ ነገር ነው የምታስተውሰው። ሶ ሰርጉን እንዴት ዩኒክ ላደርገው ይችላልው ብዬ አሰብኩኝና በየትኛው ሰዓት ነው ነሽዳውን ወጥቼ መሰራው ቢል በጣም ያስጨንቀኝ ነበር። ምክንያቱም ሰርፕራይዝ መሆን ስላለበት ማለት ነው። በጣም ተጨነኩኝ። እዛ በኋላ ቀዳሜ ተለያየን። እንግዲህ የሰርጉ ቀን ወደምትነሳበት ቤተሰብ ቤት ሄደች። እኔም ደግሞ ዝግጅቴን ቀጠልኩኝና ቀዳሜ ጠዋት ላይ ስቱዲዮ ደውዬ ሄድኩኝ። የሰርግ ሰሞን ስለሆነ ሌሎችም ስራዎች ይሰራልና አስጨነኩት። እኔ በቃ የግድ መስራት አለብኝ አልኩት። እሺ አለኝ። ግጥሙን አሳየሁት። ዜማ አሳለኝ የለኝም። ሴት ወንዱን አባብሎ በሱ መንገድ ዶለ፣ የእስላም ልጁን ላሶላት ከለከለ፣ ኸይረኛው ሁላ አተ ኸይራ ገለለ፣ የአባ ሙራ መንገድ ሁሉም ተከተለ፣ የኢብልስ ምክር ሁሉም አዳመጠ፣ ትንሹም ትልቁም አዱንያን መረጠ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንደምን ቆይታችኋል? ኢድ እንግዲህ የ1445ኛውን የኢድ አልፈጥር በዓልን እያከበርን እንገኛለን። በዚህ በተለያዩ ፕሮግራሞችን ጉድ ሙልቲ ሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ለእናንተ እያደረሰ ይገኛል። አብረን ቆይታ እያደረግን ነው። የተለያዩ የኢድ ፕሮግራሞች ለእናንተ እየደረሱ ነው። አሁን ደግሞ የእንግዳ ሰዓት ላይ ተገኝተናል። ከእንግዶች ጋር ተመልሰን መጥተናል። ዛሬ ለየት ባለ መልኩ አብዱራህማን ሁለት በተመሳሳይ ሙያ ላይ የሚገኙ እንግዶችን ይዘን መጣ ነው። ጋዜጠኞች ናቸው። የተለያየ ሙያ ውስጥም ደግሞ የነበሩ አለ። አንዱ ኢንጂነር ነው። እንደዚሁ ደግሞ የተለያዩ ሙያዎች ላይ ኢንጌጅ አድርገዋል። ሙንሽድም ነው የሰርጉ ቀን ትላለ። ለማንኛውም አዲስ አይደሉም ለሚዲያ፣ በሜንስትሪም ሚዲያው እንደዚሁ ደግሞ እንደዚሁ በኢስላሚክ ሚዲያው ላይም የሚታወቁ ናቸው። ከታላቅ ብጀምር ደስ ይለኛል። ሀብታሙ ተክሌ እንደዚሁም ደግሞ እስማኤል ተክሌ እዚህ ከኛ ጋር እንግዳ ሆነው የኤድ ፕሮግራማችን እንግዲህ ከኛ ጋር ቆይታ የሚያደርጉ ይሆናል። በቅድሚያ ስለመጣችሁ እጅግ አድርገን እናመሰግናለን። ኤድ እንግዲህ ምን እንደሚመስል ከእናንተ ጋር የተለያዩ ሀሳቦችን እናነሳለን። በተለይ በተወለዱበት ባደጉበት አካባቢ ስለ እነሱም የተለያዩ ነገሮችን እያነሳን ቆይታ እናደርጋለን። ያው ሀብታሙ በጣም ሲኒየር ጋዜጠኛ ነው። በነገራችን ላይ ፋና ላይ አሁን ቲቪ ላይ ነው ያለው። የስም ጉዳይ ሲነሳም እንግዲህ በኋላ የምናነሳው ነው እንጂ ሀብታሙ ያው ሙስሊም አይመስለኝም። በሚስጥር ስናወራው እንትን አይመስለኝም ነበረ። ወንድምና ወንድም መሆናቸውንም በቅርብ ነው ያወቁት። ይዘ ከአንተ እንደዛ ነው። እና ያው እንግዲህ በድጋሚ እንኳን ደህና መጣችሁ። አንድ ነገር እናንሳ እስኪ። ብዙ ጊዜ እንደው ወይ ከኋላ ከፊት የምንጀምርባቸው አጋጣሚዎች አሉና ኢንተርቪዎች የእናንተን ከኋላ እንመለስና እንደው የት ነው የተወለዳችሁት የታደጋችሁ? ብዙ ጊዜ አሁን ዛሬ የምናደርጋቸው ቆይታዎች ከዛ ከትውልድ መንደር ጋር ይያያዛሉ ነገሮችና የት ተወለዳችሁ የታደጋችሁ? ከምንጩ ብለህ ትልቅ ጀምር ብላል ጀምራል። መርሐባ ያለ ተወለድ ነው ያደግ ነው ዘው ደሴ ነው በዚህ ከተማ። እንግዲህ ወሎ በጣም ሄትሮጂኒየስ ነው ሰው ስብጥሩ ያካባቢ ሁኔታ እንግዲህ በብዙ መንገድ ሰው መረዳው ያስባሉ። እና እዚያው ነው ተወልደን ያደግነው። የመጀመሪያ ደረጃም ብለው ሁለተኛም ብለው መሰናዱም ብለው አጠቃላይ ትምህርታችንም በዚያው ነው ያጠናቀቅነው። ከዚያ በኋላ ነው ወደ ዩኒቨርሲቲዎች እኔ ሚዛን ቴክ ዩኒቨርሲቲ ገባው፣ እሱ ደግሞ ሀዋሳ ገብቶ ተማረ። እንዲህ ያለ እና እድገታችንም ወልደታችንም እዚያው ደሴ ነው። ወሎ እንግዲህ የኢልም ማዕከል ነው፣ የአዛር ወላበሻ ነው የሚባለው። ከዛ ደግሞ ደሴ በተለይ ወደ ከተማ ሲኬድ የደሴ ደግሞ ለየት ይላል። ብዙ የእውቀት ማዕከላቶች አሉ፣ ብዙ ሸኾች አሉ፣ እንደነ ሸህ አባባሽ አደም አይነት ሰዎች፣ ብዙ መሰረት ጥለው ያለፉ ሰዎች አሉ። እና እናንተ እንግዲህ ቅድም ስለ ስምም ስለምንም አነሳን እንጂ ከዛ ደግሞ የእናንተ ህይወት መርከዝ ላይ ያለፉ ነገሮች እንዳሉም እናቃለ። ና እስኪ የተወሰነ እንደ የት የት ቀራችሁ? በተለይ እንደው እነሱ ነገሮች ከእስማኤልም ጋር ነሽዳም ወደ ቁርአኑ ወደ ምኖ የሚነሱ ብዙ ነገሮች አሉ፣ በራሳቸው አንደበት እንዲወራ ብዬ ነው። መርሐባ የመርከዝና እንዲህ የቂራት ሀያት አባታችን አላህ ይዘነለትና 2000 ላይ ነው ያረፈው። ዜን መስከረም ላይ እኔ ኦልሬዲ ሐምሌ ላይ ነው 1999 2000 አካባቢ። ከዛኔ መርከዝ አልቡርሃን አጠቃላይ አንደኛና ሁለተኛ ደረጃ ትምህርት ቤት
አለ ደሴ እዛ ነው ወደዛ ገባሁኝ የአርባ አካባቢ የምንደርስ ተማሪዎች ተሰብስበን በመስፈርት ነበር የገባ ነው አስተውሳለሁኝ ከ86 ፐርሰንታይል በላይ ያመጣን ከአምስተኛ ክፍል ጀምሮ ማለት ነውና ሌሎች መስፈርቶች ነበሩት እነሱን አሟልቼ ገባሁኝ ከዛ በኋላ ከአምስተኛ ክፍል እስከ 12 አራውንድ 8 አመታትን እዛ መርከዝ ውስጥ አሳልፈናል ያው የመርከዙ ሀያት እኛ የገባ ነው ለኪራት አይደለም ለትምህርት ነው የገባ ነው ለነማር አዳሪ ትምህርት ቤት ነው ለትምህርት ነው የገባ ነው ነገር ግን ከትምህርት ውጪ ያለውን ሰዓት ዝም ብለን አይደለም እናሳልፈው በኪራት ነው እናሳልፈው ቁርአን እንቀራለን ኪታቦችን እንቀራለን ሌሎችንም ነገሮችንም እንደዚሁ እንቀራለን ይሄ አዳብ ላይ አኽላቅ ላይ ምናምን የሚሰራ አይነት ተቋም ስለሆነ በዛ አይነት መልኩ ነው ያሳለፍኩት ከዛ በኋላ 12 ልክ ሲያልቅ ዩኒቨርሲቲ ሄድኩኝ ሐዋሳም ላይ ይሄን ያህል በጣም አጥጋቢ ነው የሚባል አይነት ባይሆንም በሆነ መንገድ ግን ከዛ አካባቢ ለመራቅ ሞክር ያለው በቻልኩት አቅም ማለት ነው እስማኤል ከቁርአን ጋር ያለው ግንኙነት በጣም ሰው እንዲ አይቶ ካለ ከስራ አንጻር ወይም ከመትሰራው ከጋዜጠኝነቱ ሌላም ምንሽድነቱ ማለ ይሄ አንጻር አይቶ ሊገምት አይችልምና ከቁርአን ጋር ያለው ነገር በጣም ከፍ ያለ ነው ይባላልና ይባላል አዎ የሰማሁት ነው እኛንማ ማን ይላል ሐፊዝ ነው ሐፊዝ አይደለሁም በጣም ብዙ ሰዎች እንትን ይላሉ እሱን ማነሳው ብዙ ሰዎች የሚሉኝ እንትን ነው ሐፊዝ አይደለሁም ግን እንዳልኩ የሐያታችን ለቁርአን በጣም ኤክስፖዝድ ነን ማለት ወይ የተማርን ነው የተማርን ካልሆነ ቁርአን ጋር ነው ያለን በ24 ሰዓታችን ውስጥ ቁርአን በጣም እንዳልኩ ከተምርቱ ጭ ያለውን ሰዓት በሙሉ በቁርአን ነው እናሳልፈውና አይ ዶንት ኖ አንድ ሰው ሐፊዝ ለመባል ማሟላት ያለበት መስፈርቶች አሉ ኢቭን ኢጃዛ መውሰድ ሊጠበቅበት ይችላል or something ቁርአኑን በደንብ እንት ማለት ነው ወርበት ይችላል በዛ ደረጃ ብትጠይቀኝ አይደለሁም ግን የተወሰነ ኤክስትራ 6 ወር 7 ወር ምናምን ፎከስ ዶኝ እንትብል በጣም ያስቸግረኛል ምለው አይነት ነገር አይደለም just order ማድረግ እንትን ማድረግ ምናምን ነው እንጂ ያን ያህል ይከብደኛል ምለበት አይነት ስታተስ ላይ አይደለሁም ቁርአኑን አስተካክዬ መቅራት ይችላል እንደማንኛውም አዎ ይሄን ስለነሳ መሰለህ አንዳንድ ጊዜ ሰዎች ሆነ ማያ ላይ ይኖሩና አሁን ምሳሌ ቲክቶክ ላይ መልእክቶች አስተላልፋል ሐዲሶች ምናምን አንዳንድ የሆነ ፕሮፌሽን ላይ ሲኖር ወይ የሆነ ዶክተር ጋዜጠኛ ምናምን ስለ ሆነ ዲን ሲያወራ ምናውቆ ነው ምናምን ከዛ አርፈ ዜና አንብብ ይባላል ነገር አርፈ ዜና እንደዛ አይነት ነገር እንትን ያደርጋልና ለዛ ነው ያው እኔም አሁን ቲክቶኮች ጋር ብዙ ተጠቃሚ ባልሆንም አላፈስል እስማኤል ላይ ያለውና ኦኬ ምናምን ብለህ የምትለው ነገር አለና አያያዙም ምንም ያስተዋቃል እንደው ለምሳሌ አንዳንዴ እስልምና ለምን ተቀመው በቻል ነው አቀም አይደለ ብዙ እስክናቅ ብዙ ነገር እስክንተገብር ከተጠበቀን ምንም ነገር ሳናደርግ ነው እናልፈውና ይሄ በሊጉ አንኒ ወለው አያኮ እሱ ይመስለኛል አንዲት ነገር ልትሆን ትችላለች እሷን ግን ባወቅናት ልክ በተረዳ ነው መንገድ ወደ ሰዎች ማድረስ መቻል አሁን ደሞ ዘመኑ ያመጣቸው ነገሮች ስለሆኑ እነሱን ለመጠቀም ነው እንጂ እንዳልከው ሰው እንደዚህ አይነት ኮሜንቶችን ሊያነሳ ይችላል ከኛ የመርከዝ ሀያት በተሻለ ግን እሳቸው ጥሩ የመስጂድ ሀያት አለ የሷሪ ጋስ ይነበርከ እንግዲህ ከቃልቾቹ ጀመራችሁ እንግዲህ ያው እኔ በነገራችን ላይ የነ እስማኤል ህይወት ማለት መርከዝ የነበረው ህይወት በጣም ነው የሚያስቀናኝ ትልቁ ነገር አሁን እስማኤል ቲክቶክ ላይ አቀደም ያልካቸው ቦታዎች ላይ መልእክት ለማስተላለፍ ሲመጣ እርግጠኝነቱን ታያለ እኔ እሱ የሚያቀውን አያ የቁርአን አያ ባቀው ከነ ትርጉሙ ሙሉ ባቀው እና ብናገረው በሱ ልክ እርግጠኛ ሆኜ ላልናገር ይችላል ህይወት ማድረስ ከተችል ይሄን ነው ልታረግም ትችላለህ እና ሁል ጊዜ አንተ ጋር ያለው ነጥብ አንተ ጋር ያለው እና የገባ እሱ እንዳለው በተረዳው ልክ ስለሆነ የምታገብረው የተገበርከው ነው ደሞ ሰዎች ጋር የሚደርሰውና ኢምፓርት ለማድረግ ለማስተላለፍ የሚሄድበት መንገድ ለኔም ብዙ ትምህርት የሆነኝ ረሰ ጉዳዮች ኖራሉ በእያንዳንዱ ህይወት ክፍሌ ደግሞ ከሱም ጋር በጣም እንትናችን ይሄ ግንኙነታችን ጠንከር ያለ ስለሆነ እንደው ትንሽም ቢሆን እስከመምከር ሊደርስ ይችላል እና እነዛ ነገሮች ወደኔም የማጋባት ነገር አለውና በጣም ያስቀና ነው ወደኔ ከመጣን እኔ እንደው በቂራት ይሄ ነው የሚባል ያሳለፍኩት ጊዜ የለም እነት ለመናገር ግን ጥይታ መስጂድ ላይ የነበረው ህይወት ይመስለኛል ዛሬ ላለኝ ትንሽ እንደው ይሄ ወጣው ማይል
ወይ ደግሞ ብቻ መጥፎ ነገር ላይ ወደ መጥፎ ነገር ማሄድ ሰው ለሆነ ይሻልኩት በየማሰው መስጊድ በነበረኝ ህይወት ነው። ብዙ ሰዓታችን መስጊድም እናሳልፈው እኔ አስተውሳለሁ ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል እስከመጨረስ ድረስ ሙሉ መስጊድ ያደርኩ ነው ያሳልፍኩት። ይሄ በጣም ቀላል አይደለም። የ30ቶች አያልፉም በቃ ሌላውን ተተው ማለት ነው ገብቷል። እንዲያውም ለረጅም ጊዜ ሙአዚንም ሆኜ ማገልግያለሁ እዛ መስጊድ ላይና የነበረን መዘዝ ሲያረጋው ፋይላውት የነበረው ህይወት በጣም ደስ የሚል ነው። እንዳልኩ ከትምርት ጋር አብሮ ስለማይሄድ ቅራቱን ማስጌድ አልቻልንም ጎን ለጎን። ያው መስጊዶች ደግሞ ትንሽ ደከም ሲሉ አንተም አብረህ ደከም ትላለህ። በሰዓቱ የነበረው እንቅስቃሴ ትንሽ ብዙም ያልነበረበት ስለነበረ ኡስታዞች ተመደቡ በስን ስርዓት ለመቅራት የሚመች ሁኔታ አልነበረም። 2004 2003 እንቅስቃሴዎች የነበረበት አካባቢ ስለሆነ የተዳከመ ነበር። በዛ ምክንያት ፈርዘር መሄድ አልቻልንም። ያም ሆኖ ግን ህይወቱ በጣም ለኔ ጠቅሞኛል። ዛሬ ላለኝ ማንነት በጣም መሰረት ብዬ ማስቀምጠው ሁሉ ግዜ በሄድኩበት ማውራው መስጊድ የነበረኝ ህይወት ነው። ወደ ትምርት እንዳዘነብል ወደ ወቀት እንዳዘነብል ከዛም በኋላ ወጥቼ አሁን ጓደኞቻችን በጣም ብዙ ቦታ ላይ አሉ። ጥሩ ደረጃም ላይ ያሉ አሉ፣ ጥሩ ያልሆነም ደረጃ ላይ ያሉ አሉ። አትሊስት ግን በጣም ጥሩ ደረጃ ላይ ያሉት ጋር ቀላቀላለሁ ባለለም መጥፎ ቦታ ላይ እንዳልገኝ አድርጎኛል ብዬ አስባለሁና በጣም ወሳኝ ህይወት ነው። ያም ሆኖ ግን ከነሱ ህይወት ሊበልጥ አይችልም። በጣም ያስቀና ህይወት ነው እናስማይ ያሳለፉት። እንግዲህ የእስልምና አንዱ ትልቁ ነገር ተርቢያ ነው አይደል? ሁሉም ሰው ተመሳሳይ አይነት ሙያ ውስጥ ላይሆን ይችላል፣ ሊቀራ ይችላል፣ ተርቢያውን ሊያገኙ ይችላል፣ እስልምና በደንብ ሊረዳ ይችላል። ከዛ በኋላ ደግሞ ፈን የሚባል ነገር አለ። የሆነ ይሄ አንዱ ህይወት ነው። ህይወት ውስጥ ደግሞ ያለ ነገር ስለሆነ ፈን ይኖራል። አንዱ በጋዜጠኝነት ያገለግላል፣ ቀርቶም ዳኢ ላይሆን ይችላል፣ ወይም እነዚህ ሙአዚንም ኢማምም ላይሆን ይችላል እና አሁን ደግሞ ይሄ በጣም ካወራን ይሄ የቂራት ህይወቱ ምን እስማኤል ጋርም ብዙ ነገሮች ሊነሱ ይችላል። ምናልባት ከመድረሳ ጋር በጣም አታችመንት ስላለው የሆነ ገጠመኝ ካለ እስማኤል ቢያነሳና ከዛ አሁናዊ የሆነውን የጋዜጠኝነት ህይወት ውስጥ ነው የሚገኙት። እስማኤልም በቅርብ ዩቲዩብ ላይ ነበር እኔ የማውቀው። ከዛ በኋላ ቀጥታ ወደ ጋዜጠኝነት ቶሎ ብሎ ሽግግር አድርጓል፣ ከዩቲዩበርነት ማለት ነው። እንደገና ደግሞ አሁን ሙያውንም አዳብሮት እንደገና ዩቲዩብ ላይ ደግሞ በራሱ እየሰራ ያለው ነገር አለ፣ መስኮት ቲዩብ ላይ እና እሳቸው ደግሞ ሲነር ናቸው። ቅድም ብለህ ስለዘጋ የእሳቸውንም የተወሰነ ነገር ማለት የት የት ሰሩ እንዴት የሚለውን ነገር መስማት አለብን። እንቀጥል። እኔ እኮ እንቀጥል ያልኩት አንተ እንድትቀጥል ነው። ታላቅን እያከበርክ ነው። ግድ የለም መጀመሪያ አካባቢ ስላከበርክ በደንብ መርሓባ። እኔ የሚዲያ ወይም ደግሞ ይሄ ዩቲዩብን በለው ቲቪን በለው ከልጅነት የጀምሮ በጣም በጣም ኦብሰስድ ነበርኩኝ። ማለት በቃ በጣም በተለይ ነሺዳ አካባቢ እሱም በደንብ ያውቃል። በቃ በጣም ወድ ነበር። በቃ ዝም ብሎ አፍሪካ ቲቪ ድሮ መዝናኛዎች ምናምን የሆነ ነገር ሲከፈት ምናምን መርከዝ እያልን አክቹዋሊ የምንም አክሰስ አልነበረንም። ቲቪ እንድና አይፈለግም፣ ዩቲዩብ የለም ምናምን ምናምን እና ባገኘናት ትንሽ ቀዳዳ ግን ወይ ቅዳሜ እሁድ የሆነ መዝናኛ ፕሮግራም ካለ ምናምን ሰው ባያወራኝ ደስ ይለኛል። በጣም ፎከስዱኝ ነው የማየው። ኤንድ እዛ ጋር የማሳልፈው ሰዓት በጣም እንትን አይለኝም። ደስ እያለኝ ነበር። ኢቨን አንዳንዴ ልጆች ሲጮቱ ስልክ ያላቸው ልጆች ነበሩ አልፎ አልፎ ለዚህ አራ ይመጡ ምናምን እና እኔ ስልካቸውን ተቀብዬ የሆነ ቦታ ቁጭ ብዬ የሆነ ነገር እየሰማሁ ነው ልጆች ኳስ ሲጮቱ ምናምን። ብዙ ጊዜ እንደዛ አደርጋለሁ እና ይሄ የሚዲያ እንትኑ በጣም ይስበኛል፣ እንዳልኩ በጣም ደስ ይለኛል። እና ከዛ በኋላ ከፍ እያልኩኝ ስመጣ ወደ ነሽደው ይሆን ያል ወደ መሳቡ መጣሁኝ። ከዛ በኋላ የተወሰኑ ነሽዳዎችን ሰራሁኝ። እነሱ ነሽዳዎች ደግሞ ወደ ዩቲዩብ አንደረደሩኝ። ከዛ ዩቲዩብ ላይ የሰራሁኝ ነሽዳውንም በጎን እየሞከርኩኝ ደግሞ በጦርነቱ ምክንያት ኦልሬዲ ተመርቄ ስመጣ ጦርነቱ የነበረው ግጭቱ ደሴ ላይ ሲደርስ ከደሴ ተነስቼ ወደዚህ መጣሁኝ። ከዛ በኋላ በዛ መሀል ነው እንግዲህ ብዙ ነገሮች አላህ የጠጋገናቸውና ያስተካከላቸው ማለት ነው። ከዛ በኋላ ወደ ሚዲያው መጣሁኝ እና እሱ በፊት ጀምሮ ሊአነሁ ሰው ቁድዋ ይፈልጋል አደለ? አላህም ለዛ ነው ቁድወቱን ሐሰና ይለን ለ ሰለምን መልካም ምሳሌነት ማለት የሆነ ደፈር ብለህ እንድትሄድበት እንትን ያስፈልግሃል፣ እንደሱ የምትለው የሆነ ሰው ያስፈልግሃል። እና
እሱ በጣም እንትኑ ነበርው ፓሽኑ ብቻ አይደለም አቅሙ ነበርው እኔ ድሮ አስተውሳለሁ ማስተውቂያ ጽፎ ሪከርድ ያረግ ነበርና እሱ በጣም ተጽኖ ነበርው እሱ ለራሱም ያደርጋቸው ነው ይጽፍ ነበር ምናም ወረቀት ላይ ምናምን እሱ በጣም ተጽኖ ነበርውና ለካሳላስበው ውስጥ የተገነባ ነበር መድረኮች ካገኘውኝ አልመረም እሱ ነው የሚገልጠው መሰለኝ ማለት ማይኩን ትይዛለ በቃ ዝም ብለህ በቃ ደስ ይለኛል ምናምን የነሱ ተጽኖ ተደማምሮ መጨረሻ ላይ አልሐምዱሊላህ ወደ እንደዚህ አይነት ነገር ገፋኝና ኢንጂነሪንግ መማሩ ማክቹዋሊ ከፋት አልነበረ ዋንዳር ሰው ፕሮፌሽን ይሄ ከሆነ ውስጥ ከነበረ ለምን አልተማርክም ምናምን ይላልና አላህ በዛ 5 አመት ቆይታ ውስጥ ሊያስተምረኝ የፈለገው ሳምቲንግ ነበር እሱን ግጥም ባርጌ ታበሬ 5 አመትም ያስፈልገኝ ነበር ያ 3 አመት ስለጣ 5 አመት ያስፈልገኝ ነበር እሱን ግጥም ባርጌ ተምሬ ወጥቻለሁኝ ግን አልহামዱሊላህ መሰራበት አይመስለኝም ማለት በቃ ለዛ የተፈጠርኩ ሰው ነኝ ብዬ አላምንም በጥሩ መንገድ ነው ተምሬ ይወጣሁት አንዴ ስለገባሁበት ግን ከዛ በኋላ በቃ ፕሮፌሽናል ሌላ ነው እንትኔ ሌላ ነው ወደሚለው ስለመጣሁኝ ወደዚህኛ ሞር ተስቤያለሁ ሀብታሙ እንግዲህ ምንድነው ይሄ ቀዝቃዛ አይነት ምን ኪለር ነው የሚባሉት ሳይለንት ኪለር አይነት ነገር ፋና ላይ ብዙ ጊዜ ያየው ነበር ጥሩ የምትላቸው ጋዜጠኞች ዝም ብለ ሳታቃቸው የምትላቸው አይነት የምታወራላቸው የምትመሰክርላቸው አይነት ነገር ናቸው ከዛ ኢቲቪም ላይ እንዲሁ አይነት እንደዛ አይነት ሰው ነው በሄ በቃ በሩቁ የምትመሰክርለት አይነት ሰው ኮስተር ብሎ ጥሩ ፕሮፌሽናል ክሮ በአካል አሁን በአካል ሳይ ተመልካቾች በቴሌቪዥን ስለሚያዩ አሁንም ያው ድባብ ካለ አላቀም አሁን ግርማ ሞገስ አለው ምናምን አሁን በአካል ማለት ጀለቢያው ለብሶ ምናምን ስታየው እንጂ እዛ ላይ በጣም ትልቅ ሰው ነው ይመስለው በጣም ሪስፔክት አድርጎ ነው ስራውን የሚሰራው ዜናው ምናምንና እንዴት ጀመርክስ እንደዚህ ሙያውን አሁን የት ነው ያለው ሚሊዮን አስካንሲ መርሃባ እንግዲህ እሱ ተወሰነ መንገድ አንስቶታል ያው አሁን ያለሁት የኢትዮጵያ ቴሌቪዥን የመዝናኛ ቻናል ነው ያለሁት አጀማመሬን ካነሳን እኔ ድሮም ጀምሬ ጋዜጠኛ መሆን ፈልግ ነበር ሌሎች ሚዲያዎች ላይ ጠቅሼ ይሆናል መድገም ሳይኖርብኝ አይቀርም ልጅ ሆኜ አስተውሳለሁ የሰፈር ልጆች ጋር ተሰብስበን አንዱ ጋዜጠኛ አንዱ የስፖርት ላይቭ ኮሜንተሪ ነው አንዱ ደዋይ ይሆንና አንዱ ደግሞ አስተያየት ሰጪ ይሆናል ገብቷል እና ያን ሊድ ማረገው እኔ ነበርኩኝ እኔ ጋዜጠኛ ሆነኝ ማለት ነው ገብቷል የሚደውለው ሰው ደግሞ ከዚህ አካባቢ ነው ደውልኩት ይላል ያርሰናል ደጋፊ ሆኖ ነው የሚያወራው እና ማይም ነበር ምን ሰራይ ነበርውና በዚያ ውስጥ በጣም ዝንባለው ያድርብኝ ነበር ታስተውሱ ከሆነ የድሮ ካሴት አለ ካሴቱን ወደኋላ እንትን ሲል ስታጠነጥነው እየደመሰሰርልም ሄደው ተደመሰሰና የራስን ድምጽ ተቀዳል እና እንደዛ ያያረግን የራሳችንን ድምጽ ከመቅዳት እንደርስ ነበርና ያን የነበረኝ እንቅስቃሴ በጣም በቃ የመሆን ፍላጎት ትንሽ ደግሞ ሻይ ነገር ነበርኩኝ ማለት ይሄ አናፋር የምትለው አይነት ማለት ነው ያለ መስበር ትንሽ ጊዜ ወስዶብኛል ሚዛን ቴፕ ዩኒቨርሲቲ ያለው የመጀመሪያዎቹ 2 አመታት ብጥሩ ሳትፋል ነበርኝም 3ኛ አመት ላይ ግን ቆሜ መድረክ መራ ነበር እና የበለጠ አይኔን እየገለጥኩ መጣሁ ማለት መጀመሪያ ያጠናው ምንድነው ያጠናውት እንግሊዘኛ ቋንቋ ነው ቋንቋ እንግሊዘኛ ቋንቋ ተማሪዎች ደግሞ ፎሪን ላንጉጅ ኢንስትራክተር ነው ከሚዛን ቴፕ ዩኒቨርሲቲ በጣም ብዙ ነገሮች ላይ ሳተፍ ነበር እንዳልኳችሁ መድረክስ ከመምራት 3ኛ አመት ላይ ደርሼ ነበር ለጋዜጠኝነቱ የሚያንደረድሩ ማለት ነው እና ትንሽ ደግሞ የሰነ ጽሁፍ ዝንባሌ ነበርኝ ግጥሞችን የመጻፍ እንደዚህና እስማኤል እንዲያውም አንዳንድ ግጥሞችን ጽፎ መጥቶ ያሳየኝ ነበር እና አርቶት ማለት ነው በተወሰነ መንገድ የኔንም ያጻጻፍ ቴክኒክ ለመከተል ሙከራዎችን ያደርግ እንደነበር አስተውሳለሁና ትንሽ ግጥሙ ላይ ይሄ ስነ ጽሁፍ ላይ የነበረኝ ዝንባሌ የበለጠ በድምጽ ለምን አለለው ወደሚለው ሄድኩኝና በጣም ፍላጎት ነበረኝ ነገር ግን ከሙያ ወርቄ ማለት ሳይሳካልኝ እንግዲህ ለኔ ስኬት እዚህ ሙያ ውስጥ መግባት ስለነበረ በወቅቱ ረጅም አመት ወደ 4-5 አመት አካባቢ በሌላ ሙያ በመምህርነት ሙያ ነው የቆየሁት ወለጋ አካባቢ እጂ ያው መሄሪን ሞዶ አንድም ቋንቋ ለምጄ ስለመጣሁ ነው ግን ኦሮሚያ ክልል እጂ በቃ መላ ኢትዮጵያን የማወቅ ያህል ነው ዛም ሄድና ምክንያቱም ኦሮሚያ የኦሮሚያ ክልል ህዝቦች ብቻ አልነበሩም የነበሩት ከሌላ አካባቢ የመጡ ከአስታውሳለሁ ከሐረርጌ የመጡ ነበሩ ከወሎ ይሄዱ ነበሩ ከራያ ይሄዱ ነበሩና ይሄን ሁሉ ሰው ባንድ ቦታ መታገኝበት ነውና ኢትዮጵያን በደንብ መታወቅበት አካባቢ ነው ስላን ነው ኖር በደንብ የሚገባ አካባቢ ነውና ሚዛን ቴፕ ዩኒቨርሲቲ ልክ ተመርቄ
ወዲያው ነው የሄድኩት። እዛ ሄጄ እንግዲህ ረጅም አመት ነው እዛ ቆይቼ የመጣሁትና ወደ 4 አመት ከዛ ከመጣሁ በኋላ ነው እዚህ የግል ትምህርት ቤቶች ላይ ትንሽ ሰራ ቆይቼ ያው ስፈልገው ወደ ነበረው ሙያ የመጣሁት ማለት ነው። ስገባ ለመጀመሪያ ጊዜ ጀመርኩት በፋና ነው። እንግዲህ ፋና ማለት ጋዜጠኝነትን መስራት የሚፈልግ ሰው በፋና ውስጥ ወይም ፋና ውስጥ ገብቶ መውጣት አለበት ብዬ አስባለሁ። በጣም የምትታረቅበት በተቻለ መጠን ደግሞ ፕሮፌሽናሊ አድገህ የምትወጣበት ነው እና ከዛ አንጻር 6 አመት ቀላል አይደለም። ወደ 6 አመት ነው የቆየሁት። ቴሌቪዥን ሲመሰረት ጀምሮ ነው የነበርኩት። ያን ሁሉ አመት እንግዲህ በጣም ከፍተኛ አስተዋጽኦ ነበረን። መጀመሪያ አካባቢ ከጀርባ ኒውሶቹን በማዘጋጀት ኒውስ ሾው ፕሮዲስ በማድረግ ነበረ ስንሳተፍ የነበረው። በኋላ ላይ ወደ ስክሪን ላይ መጣሁ። ከመጣሁም በኋላ ኦልሞስት ወደ 4 አመት አካባቢ ዜና የማንበብና ኒውስ ሾው የመምራት ላይ ነበርኩኝና በጣም ቤስት የምለው ኤክስፒሪየንስ ነው። ከዛ ወጥቼ ነው እንግዲህ አሁን ኢቲቪ የገባሁትና ይሄን ይመስላል ሙያው። ግን ያው እኔ ውስጥ ያደገውና ያበበው ዛሬ አይደለም፣ በጣም ቀደም ብሎ ነው ለማለት ፈልጌ ነው። በነገራችን ላይ ቀደም እንዳልኳችሁ በጣም የመልቲ ታለንት ባለቤት ነውና ከታለንቶቹ መካከል ድምጹ በጣም ነው የሚያምረው። ዜና ሲያነብ ምናምን ያው በሬዲዮ በቲቪ ፋና ላይ በደንብ ይታወቃል። ድምጹ ጎላ ብሎ የሚወጣ አይነት ነው። ግን ስታዩ ፊቱና እርጋታውና የድምጹ የሚወጣው ድምጽ እንትን ሪሌት ለማድረግ እንትን ይላል። አንዳንዴ እርጋታና የድምጹ ቤዙ ከፍ ማለቱ ነገር የሚስረቀረቅ ድምጽ በለው የወፍ ዝማሬ ነው። ቅላጼውን ብትሰማ ደግሞ እንዲህ ነሺድ አካባቢ እንዲህ መወማም አካባቢ ያለው ነገር በጣም አሪፍ ነው እና ይድም ስለሆነ እባክህ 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 ይሄን መስማት አለብን ዛሬ። ዜማውን እንኳን ከሳችሁ አንብልጥም። አዲስ ታለንት አሁን ዛሬ አንሎክ እየተደረገ ከፈት ነው። እሺ ያው እኔ ነው አላህ መቼም ሲያገር አለ ነው። ምናልባት ጋዜጠኛ ባልሆን ትንሽ ወደ ነሽደው ጠጋ ያው ሙሽድ ሆናለሁ አለልም። ምክንያቱም የራሱን የቻለ አቅም ስለሚጠይቅ ማለት ነው። ግን ወደዛ ስንባለኝ ነበረኝ መጀመሪያም የተወሰነ ኮሊደር ላይ ስለሚሰማ ይሄን ነው የሚል። እሺ እንግዲህ ሲሞክር ካላችሁ ቢስሚላህ። ሴት ወንዱን አባብሎ በሱ መንገድ ዶለ የእስላም ልጅ ላ ሶላት ከለከለ ኸይረኛው ሁላ አተ ኸይራ ገለለ የአባ ሙራ መንገድ ሁሉም ተከተለ የኢብሊስ ምክር ሁሉም አዳመጠ ትንሹም ትልቁም አዱንያን መረጠ ወደ ላይ ወደ ታች ሁሉም ተሯሯጠ የሴቱ የወንዱ አክሉ ተናወጠ ምድር ተቆፍሮ ድንጋም ተፈለጠ አየነው አንድም ሰው ፈህኑ አልተገለጠ አየነው አንድም ሰው ፈህኑ አልተገለጠ ፈህኑ ግን ተገልጧል። ተገለጠ እንጂ ስናውቀው ሁሉም ባላ እጅ ምን ይባላል አሁን የእኛ መዋጀጅ ስራው ያስገርማል ከቶም ያደም ልጅ ለዱንያ መንገብገብ ተወልዶ እስቲ ያረጂ ተወልዶ እስቲ ያረጂ። ሼህ መሐመድ አወል ይሄን መንዙማ ሲሉ በጣም የሼህ መሐመድ አወል መንዙማዎች እኔ በነገራችን ላይ የኢቲቪ መዝናኛ ላይ ገብተው ማየት ይችላሉ። መንዙማ ውስጥ ያሉ ማህበራዊ ጉዳዮችን እንዴት ነው የምናያቸው? ማለት መንዙማን ከሙስሊም ውጭ ያለው ሰው የሚወደው ለምን ይመስላል? ማህበራዊ ጉዳይ ስላለው ነው። አዎ ሶሻል ሪቲዝም አለ። አዎ በጣም ማህበራዊ ሂስ። ለምሳሌ የሼህ መሐመድ የሼህ ሁሴን ማድህን ግጥም ብትመለከት ምን ይላሉ? አጀብ ፈረስ ሆኖ ጉር ተቀምጦት ከፍቶት ሲያንጎራጉር ይመስላል ቅንጦት ይላሉ። አሁን እኔ እና እሱ እንደምናንጎራጉረው ስናንጎራጉር ምናልባት ለሰሚው ይላሉ እሳቸው ስለሚያንጎራጉሩ ነው ከውጭ ያለው ሰው ደልቶን ሊመስለው ይችላል፣ ግን ከፍቶን ነው፣ ግን ህመም አለ ውስጣችን እና እናዳምጡን እያሉ ነው። እና ህይወት አለ። ለምሳሌ ደግሞ ሌላ ቦታ ላይ ምን ይላሉ? ያ ሰው በወዲያ በወዲያ አድርጓል መንገዱን። ያ ሰው እንደነበረ በወዲያ በወዲያ አድርጓል መንገዱን ትቶታል መሰለኝ ያ ሰው ሰው መውደዱን ይላሉ። ይሄ እንግዲህ ማህበራዊ ጉዳይ ነው። ገብቷል?
እና መንዙማ ከሃይማኖታዊ ትርጉሙ ባሻገር ማህበራዊም ጉዳይ ስላለ በጣም ይወደዳልና የመንዙማ አድናቂ ስለሆንኩ በጣም ይገርም ነው እንደው ከጋዝጠኝነቱ እንዳይወጣኝ ብለ አለቀከልንም እንጂ ምን ብሎ እንደዚህ ቢያፈሰው በጣም ሚያምር ቅላጼ ከውስጡ ይወጣል እና ምንም መጨነቅ አይታኝ የሆነ ታለንትድ ስትሆን እንዲያን ነገር አለ አይደል ይሄ ድምጽ ላይ በተለይ ያሉ ሰዎች እኮ ካየ ቁርአን አሁን ሲቀሩ አንዳንዱ በጣም የተሰጣቸው ሲሆን በጣም ለሞ የገባቸው ሲሆኑ እንቅስቃሴ የፊት ጭንቀት የለም እንዲህ ነው የሚያወጡት አንተ አሁን እዚህ ላይ ቀድም ሳይ ምንም ሳትል ነው ድምጽ ይወጣ ያለው አሁን ይሄንን እነን በል ብትለይ ይሄ እንዲህ ነው ፊቴ እንዲህ ነው ማውጣው ይሄ ድምጽ ወክርነን ባይሆን እሱ ለቀማውና ወደ ስማይል እንመለስ ፎአድን ያው በል ካላችሁስ ማልባት እንዴት እንደሚሉ አላቀም የድምጽ የጉዳይ አሳስቦታል ስማይል ያገባ ቀን የሆነ ነሽዳ ተለቆ ነበርና ሰው በሰላም ወይ ደሞ ካሜራ ተነስተ ያቺን ነሽዳል ይላታችን በጣም ገርሞኝ ነበር በጣም ፕሮፌሽናል ነው የሚመስለው ምናምን እንደዚህ ረጅም አመት ነሽዳ ላይ የቆየ ሰው ነው የሚመስለው ግን መድረክ ላይ ያላየው አይነት ሰው ሆኖ ፋይሎችን አላየህም አየህ እኔ አላቀም ነበር ታካ እኔ ደሞ አቋል አዲስ አልሆነብኝ እኔ ዩቲዩብ ላይ ቀድሜ ስለማቀው የተለያዩ መንዙማ ነሽዳ እንደዚህ ስለሚል እንዶም ከዛኛው የበለጡ ድምጹ በጣም ይወጣበት ሌሎች ስራዎች አሉ ብዬ ነው ማስበው ስለዚህ ዛሬ ኢድ ስለሆነ በታላቅ ጀምረናል ያልተሰሙ ሊሆን ይችላል ማለት የሰርግ መቼም ዛሬ አትልም ብየ ነው ወደዛ ካደላ አስረጀው ይሄን ልጅ ገና ገና ነው ባማ እኔ የነሽዳ ስራ ነው ጀመርኩት 12ኛ ክፍል ላይ ከመርከዙ ስንበት አተን የሆነ ማስተዋሻም ይሆን ነገር ያስፈልገናል ዝም ብለን ለምን እንትላለን በሚል ያችን ነሽዳ ለማየት ያልወረድኩት ያልገባውበት ሸለቆ ሸንተረን የለም ምክንያቱም ስቱዲዮ ማግኘት ከባድ ነው እዛ አካባቢ ልጆችን ኮሚኒኬት ማድረግ ከባድ ነው እና እሱ ነው ግጥሙን የጻፈው አኺ አኺ የሚል ስራ ነው እና ከሱ በኋላ መንዙማ የሰርግ ምናም ተደማምሮ 18 አካባቢ ስራዎች አልበም እኮ ሊሞላው ነው አንተ ሰብስቦ አልበም ማድረጉ አይቀርም አንድ ቀን ትንሽ ላይ ቀረው እና ይሄ የሰርጉ ምንድነው ሰርግን ወይ በፎቶ ነው የምታስተውሰው ወይ በሆነ ነገር ነው የምታስተውሰው ሶ ሰርጉን እንዴት ዩኒክ ላደርገው ይችላልው ብዬ አሰብኩኝና መሐመድ ኢድሪስ ካሳ ታቁታላችሁ ማሚላ በጣም ይጽፋል አላህ አግርቶለታል ቋንቋ ደሞ ቃላት በጣም ጠንካራ በጣም ጎበዝ ነው እሱና እሱ ከሱ ጋር አወራን ሲያገራልህ ነው አዎ መርካቶ የሚውሉት ልጆች አላህ ተካሻቸውን ስለአገራላቸው ይላሉ ያንንም ያን ፍራሽ እንደዛ ወላሂ ሰው ማሚላም ሊአነሁ አላህ አግርቶለታል ፍራሽ ሳይሆን ቀለም ማለት ነው ያንዳት ሲቆረጥ ደሞ ወደዛ እንደሄድ ጎበዝ ነው በጣም ይጽፋልና ቁጭ አርጌ አስረዳሁት ሐሳቤን ኦልሞስት የነገርኩትን ነው ግጥም ያረገው ስለዚህ ሐሳቡ የኔ ነው ማለት ነው ሐሳቤን ግጥም አረገልኝ ከዛ በኋላ ታስተውስ ከሆነ በኒካሁና በሰርጉ መካከል የአንድ ሳምንት ጋፕ ነበርና ከኒካው በኋላ ነው ሐሳቡ የመጣልኝ ለሰርጉ እንዲደርስ ብዬና the whole week ሶፊ ጋር አብረን ነበር ማልተነጣጠል 24 ሰዓት አብረን በየትኛው ሰዓት ነው ነሽዳውን ወጥቼ የምሰራው ቢለው በጣም ያስጨንቀኝ ነበር ምክንያቱም ሰርፕራይዝ መሆን ስላለበት ማለት ነው በጣም ተጨነኩኝ ከዛ በኋላ ቀዳሜ ተለያየን የሰርጉ ቀን ወደምትነሳበት ቤተሰብ ቤት ሄደች እኔም ደግሞ ዝግጅቴን ቀጠልኩኝና ቀዳሜ ጠዋት ላይ ስቱዲዮ ደውዬ ሄድኩኝ ቦርከና ስቱዲዮ ኑሬ ጋር ሄድኩኝና አወራሁት በጣም ቢዚ ነኝ አለኝ እኔ አልሰማም ሰርግ ነው አልሰማም አዎ እኔ ነገ ሰርገን አታበላሽብኝ አዎ ነገ ሰርግ አለብኝ በሰይታት ቀን እንትላ አልሰማም አልኩት በጣም ቢዚ ነው ደሞ ልጁ በጣም ይሰራል ነውነት ነው የሰርግ ሳሙን ስሮ ሌሎችም ስራው ይሰራልና አስጨነኩት እኔ በቃ ይገድ መስራት አለብኝ አልኩት እሺ አለኝ ግጥሙን አሳየው ዜማ አሳለኝ የለኝም ወላይ ዜማ የለኝም አልኩት ግራ ገባው ማታ ማለቅ አለበት ምክንያቱም ማታ ሳምቸው ምናምን መስተካከል ካለ መስተካከል አለበት ኦሬዲ ከሷ ጋር የተለያየ ነው 6 ተኩል ነው ቀን ላይ ቀዳሜ እና በጣም ተጨነቀ ከዛ በቃ እንሞክርለት እዚሁ ግዴ ለምን ሞክርለት ይሆን ነገር አልኩት እሺ አለኝ በቃ ሁሉ ነገር ትቶ አላህ ቴንክ ዩ በዚህ አጋጣሚ ኑሬ በጣም አመሰግናለሁ ጊዜውን ሰጥቶ በቃ ጀመርን መስራት
እየሰራ ነው ሼፕ ያደረግ ነው ይሁን ነገር ጥሩ መጨረሻ ላይ አሪፍ የሚባል ለሰርግ መሆን የሚችል አይነት ዜማ ሲወጣ በቃ ፋይናሊ ድምጼን ከሰጠሁት በኋላ እሱ አሬንጅመንቱን ይሰራን ይሄድኩኝ መሸ በጣም መሸ ሌሎች ኮሚትመንቶች ደሞ አሉ ሰርግ እንደ ነገር ይሁን ዛሬ ሚዜ ልብስ እንትን ይላል ያንተ ልብስ ቼክ ታረጋለህ ሁሉ ነገር ሲዳራረብ ይወጥቼ ይሄድኩኝ ሌሊት 6 ተኩል ላይ ላከልኝ ጫልሶ ሰሰማው በጣም አሪፍ ነው ምንም የሚስተካከል ነገርም የለውም ምርጥ አርጎ ነው ይሰራልኝ አጣቀም እሱ አይን ሁሉ የሰርጋችን ቀን ላይ ነው ኬክ ፕሮግራም ላይ ነሽዳለ ምናም ተሎ ሲከፈት ሾ ሰርፕራይዝ በጣም ነው የደነገ የመጀመሪያው ነገር መች ይሰራዋል ነው ጥያቄዋ ምንም አይነት ጊዜ ስላልነበር ማለት ነውና በቃ በዛ ፍጥነት ተሰርቶ ወጣ ከዛ በኋላ ክሊፕ ወጣ አልহামዱሊላህ ሳውም አትሊስት አልደበረውም ነሽዳው እንደውም እኮ እኛና እንደኔ እንደ አንድ ሀብታም አይነት ሲኒየር ትዳር ላይ ይሄ ሽማግሌ ትዳር ላይ ያለን ሰዎች ዘመገልቶ ይደገም ምናምን እንባላለን እነሱ አይነት ነገሮችን ያያይን ቢደገሙ ያ ሰርጋችን ይደገም ሰርጋችን ይደገም የኛ እንት ስህተት ይሆናል አካሄዱ ሰርፕራይዝም ስላለው ተወቃል ተወቃ ግን በጣም ይገርም እለቱን በጣም ዩኒክ አርጎታል ቅዳሜ ላይ ተከፈለው መስዋዕትነት እንዳልኩ ነው ግን እሁድን በጣም በቃ ሆነ እለቱ አንዳንዴ ነሽዳውን ዩቲዩብ ላይ ፐርፐዝሊ ገብቼ አይዋለሁ በቀለቱን በጣም ያስታውሰኛል አሁን በጣም የታወቀ መድህ አለ ቀድረዛቲከ በጣም ብዙዎች ሰሙታል አደደ ማዕሉማቲከ اللهم صل على محمد وعلى اله وسلم ቀድረዛቲከ አደደ ማዕሉማቲከ ሚል መድህ ነበር እሱ መድህ በኔ እንደሰራው ከያንዳንዱ ስራዎች ግን እሱ አለ በነገራችን ላይ ቴክኒካሊ ነገሩን አንደርስታንድ ማድረግ ሲለምችል ይሄ ቢስተካከል ይሄ ነው ምናምን ብዙ ጊዜ ኮሜንት ያደርገኛል ሶ ብዙ ሰው የሰርጉነሽ ዳሽ ሰማ ይሄማ የሚጀምረው አይደለም የሚል አይነት ኮስቲን የተነሳበት በጣም ብዙዎች ሰዎች ተነስተዋል ከዛ በኋላ ታይቷል በጣም ሰው ሂዶ ሪፈር ያረጋቸውና የነሽዳ ጉዙ ይባጠቃላይ ይሄን ይመስላል ከዚህ በኋላ ነሽዳ ላይ መለሳለሁ አልመለስም የሚለውን ምክር ግዜ ፈጣን መካከራለን ቤተሰብ ጋር መካከራለን አዎ ትንሽ ማናጀሩ ነው አየ ዞር ብሎ አየ ስለዚህ አብዛኛው ስራዎች ጎን እሱ አለ ከዛ ውጪ ወንድሙ ታላቅ ወንድሙ ማናጀሩ ነው ማለት ነው በእንደዚህ አሁን አርት በሆነው ነገር አሳልፈ የሰጠው ሰው ነው በጣም በጣም ጎበዝ ነው በጣም ኮሚኒኬት ማሻአላ በጣም ኮሚኒኬት ያደርገኛል አርቲስቲክ ይዘቱን በጣም መፈተሽ ይችላልና እንደውም አገራችን ላይ ያሉ አሁን ላይ ያለውን የነሽዳ ኢንዱስትሪ ላይ በሌላ ራስ ብንገናኝ lots of commenters መስጠት ይችላል በነገራችን ላይ ታላቁ ወንድም ማለት ያው አባት ማለት ነው ያባቱን ቦታ ተክቶ ነውና አንዳንዴ መታደል ነው ታላቁ ወንድም መኖር ብዙ ነገሮችን ሾለር ያረጋል መንገድ ያሳያል ማለት 10 አመት እሱ ደክሞ ወይም ተሳስቶ ሲያስተካክላቸው የነበሩ ነገሮችን አንተ ምንም መርገም አይጠበቅብህምና ያው ታላቆቻችንን በጣም እናመሰግናለን ያው ነሽዳዋን ሳይል ለማለፍ የተጣራ ነው አይ ይሄ ግድ ነው እስኪ ዛሬ እንፈትሾ ጉንፋን ይዞኛል ብሎ ነገር የለም ዜማ ይዛል ዛሬ አ ዜማ ይዛ ነው መጣ አንዱ ተቀባይ ያስፈልጋል አይ ተቀባይ አለ ተቀባይ ግሪ አለ ረሽን ግዚ ሆነኝ ሰርጓውን አንድ አመቱ ከዛ በኋላ የነሽዳ እንትኔ ጠፋል ብዙ والله የትኛው ልበል የትኛው ይሻላል እኔ ብዙ አለው በነገራችን ላይ ከነኛ መካከል እጅግ በጣም አንተ የምትወደውን ስራ ብትል በጣም ደስ ይለኛል YouTube ላይ ደግሞ ከፍተኛ ተመልካች የነበሩ ኦኬ እንደው የሰርጉን ወይ አዎ የሰርጉን እሱን አስተዋሰን ለክ የትኝ ምን ብሎ ይሆን ይሄ ልጅ ደግሞ ተብሎም ነው ሰውነት እሺ ከዛ ወደ ቀጣዩት ይሄዳል ድምጽ መመረጃ አረኮ ሰርጉ ነው ይድሩ ደስታ ቀን ነው ደስታና ሰርግ ደግሞ አይነጣጥም ስለዚህ እናንተም ለመጋበዝ እንዲመቻችሁ አመጣው የሰርጉን ተላላሳችሁ እሺ አልহামዱሊላህ ለማስገን ጌታዬ በረከት እዝነት ፈሷል በኔ ላይ ከላይ ስታደል ባንተ ስኖር በፍርድ ፈቃጂ ራህመት ደርሷል ከመኖር ያይ ከደጄ ድምጻል እዚያ ካም ድምጻል በስንት ሌላ ማለት ከጀርባ ደግሞ እንደማጨው ማለት በሌላ ቀን ይገኛል በጣም ያምር ቅላጼ ነው ደግሞ ኮንዳክተር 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 በጣም ደስ ይላል ቆንጆ ቤተሰብ ነው በጣም ደስ ትላላችሁ ሆነቱ ለማውራት
ተመሳሳይ ሙያ ላይ ነው ያላችሁትና በተለይ እንግዲህ ጋዜጠኝነት ብዙ ጊዜ ይሄ በዓል ላይ ረመዳን አካባቢ ላይ ይበልጥ ስራ ሰዎች አርፈው ኢትካፍ በሚገቡበት ሰዓት ቁርአን ላይ በጣም በሚያተኩሩበት ሰዓት ኢባዳ ላይ በሚያደርጉበት ሰዓት ለበዓል ዝግጅት በሚያደርጉበት ሰዓት ጋዜጠኛ እንዳዲስ ከቤት የሚወጣበት ሰዓት ነውና እንዴት አሳልፋላችሁ? እንደው በተለይ ይሄ ረመዳን ሲሆን ኢድ ሲሆን ስራና ኢባዳ እንደታየ እንዴት አርጋችሁ ታቻችላላችሁ? በተለይ ደግሞ እነ اسماعيل ቤት እንግዲህ ሁለት ሰው ነው ደግሞ ያለው፣ ሶፊያም አለች። ሾርባ ምን ምን እንዴት ይሆናል? እንዴት ይደርሳል? ከባድ ነው። የኔም ባለቤት ያው ለጋዜጠኛ በላት ሁሉንም ጋዜጠኞች ታውቃለች። እሺ ስራ ስራችን በደንብ አድርሳን ታረጋለች፣ ታግዘናለችም ጭምር። ማለት ሐሳብ እኔ አሁን ደስ የሚለኝን ሐሳብ ምናልባት በመከከር እሷ ይሁን ካልሰጠችው ደስ ላይለኝ ይችላል። የስሜት ጉዳይ ስለሆነ ማለት ነው። እሷንም እንደተመልካችም እንዳድማጭም ብቻ ሳይሆን ሙያው ውስጥ እንዳለ ሰው እስከማማከር ደርሳለሁኝና እሷም እንደተዘነጋብዬ ነው። ትክክል ነው። የረመዳን ሲሆን በዓል ሲሆን በአጠቃላይ የህዝባዊ በዓላትም ይሆን የሃይማኖታዊ በዓላት ለጋዜጠኛ በጣም ፈታኝ ጊዜ ነው። ምናልባት እንግዲህ የተዳራ አጋሮቻችን መመስገን ካለባቸው በዚህ ሰዓት መሰገናሉ። ምክንያቱም ማምሸት አለ፣ አንዳንድ ቦታ ማደር ሊኖር ይችላል፣ ፊልድ መውጣት ሊኖር ይችላል እና በጣም ፈታኝ ጊዜ ነው። በዋናነት ግን ከምታረጋቸው ነገሮች ሁሉ ለነሱ ጊዜ ያለ መስጠት ነገር ሊኖር ይችላል። ያው ዞሮ ዞሮ እሱን ይረዱናል፣ እየታገሉም ነው ያሉት። ጋዜጠኝነትና እንደዚህ አይነት በዓል የህዝብ በዓላት ቀደም ሲል እንዳልኩት የሃይማኖታዊ በዓላትም ሙሉ በሙሉ ራስህን ለዛ ስራ መስጠትበት ነው። አሁን እንኳን ይሄኛውን ቀረጻ ስናካሄድ እንዴት አጣብቤ እንደመጣሁኝ እኔ ነኝ የማውቀውና በጣም ከባድ ጊዜ ነው። የኢባዳም ጊዜ አታገኝም። ተራዊህ ላትሰግድ ትችላለህ፣ በተለይ ቀደም ብሎ በነበሩኝ እንቅስቃሴዎችና በጣም ከባድ ነው። ኢባዳ ማድረግ እየፈለግክ አታደርግም። ለምሳሌ 24 27ኛውን ምሽት አንተ መስጊድ ትችላለ፣ መስጊድ ይርከው ግን ልትዘግም እና ተረጋግተውላ ላትሰግድ ትችላለህና በጣም ፈታኝ ነው። እሱን ግን ያው ለመወጣት ጥረት እያደረግን ነው። በጊዜ ሂደት ደግሞ ተታኪዎች ሲመጡ ለነሱ እየተውክ እየለቀክ ትመጣለህና አሁን አዳዲስ ልጆችም በየተቋሙ ስለሚመጡ ትንሽ ሲኒየር ስትሆን እነሱን የማስከባት የመተካት ነገር ይኖራልና በዛ መንገድ ነው የተወሰነ ፋታ እየወሰድን ያለ ነው እንጂ በጣም ከባድ ነው ሐቂቃ። እስልምና ግን ያው ለዚህ ብዙ ቦታዎች አሉት አይደል? ለዚህ መፍትሄ ያስቀመጠው ነገር አለ። አንተ ምናልባት እንግዲህ ተራዊ ለመቅረጽ በየርክበትም አላህ ይታወቅም እንግዲህ አይደል? ምናልባት ፊዚካሊ ባሰግድም መታገኛቸው አጅሮች አሉ። ለሰዓቱ ፋሲሊቲት ቀላል አይደለም። 500 ሰው የተገኘበት መስጊድ ግን ለሚሊየንስ ነው። አንተ ደግሞ ያቀረብከ ያለውና አላህ ማያሰጣን ብዬ አስባለሁ። ኢንሻአላህ ንያችሁን ካስተካከላችሁ ተብላ አስተካክለን መሄድ ነው። ወደ ስማይ እንምጣ። መልካም። እሱ እንዳለው ነው ብዙውን ጊዜ የምታሳልፈው ለህዝብ የሚቀርብ ነገር ለሲሆን ቤተሰብህን በቅርብ ያለን ሰው ሞር ጊዜ ያለ መስጠት ነገር ምናምን ብዙ ጊዜ ሊያጋጥም ይችላል። ግን ደግሞ አንደርስታንድ የሚያደርግ ቤተሰብ በተለይ ደግሞ ትዳር ውስጥ ሲኮን ደግሞ በጣም አንደርስታንድ የሚያደርግ ወይ ሙያውን በደንብ የሚያውቀው ሰው ሲሆን የተሻለ ነገሮችን ያቀላል ብዬ አስባለሁ። ግን አስታውሳለሁኝ እሱ ሀብታሙ እዛ አይ ቲንክ ፋና ይመስለኛል የገባ ሰሞን ኢድ ላይ አንዳንዴ እንትን ይልና ምናምን ኢድን በቲቪ አብሮን ይውላል ማለት ነው። እናየዋለን ማለት ነው ወይ ላይቭ ሳምቲንግ ሲዘግብ ወይ ምናምን ነገር እናየዋለን። ሶ እንጠይቀዋለን ቀድመን አንዳንዴ ነገ አለ እንዴት ነው ምናምን ነገር እንለዋለን። እና ቀላል አይደለም እንደዚህ አይነት ቀናቶችን ሰው ሲዘያየር ቤተሰብ ሲጠያየቅ አንተ አለመገኘትህ በጣም ብዙ ነገር ያሳጣሃል። ግን ደግሞ እንዳልከው አላህ በጣም ከዋለልን ትላልቅ ውለታዎች ውስጥ በንያችን መመንዳት በጣም ትልቅ ፓወርፉል ነገር ነው እና አላህ እሱን ነገር ስላደረገልን በዛ መልኩ ነው የምናስኬደው። እና ወደ ኢስላማዊው ላይ ስትሆን ደግሞ ረመዳን ዒድ ምናምን ፕራይመሪ ጉዳዮች ቀዳሚ ጉዳዮች እንደመሆናቸው በደንብ ተጨንቀን ነው የምንሰራው። ከዚህ በፊት ሰራበት የነበረበትን ቦታ እንደዚሁ ቀረጻዎች በጣም ፍሪኩዌንትሊ ይደረጋሉ። ማታ ፍጡር ላይ ምናምን በሆነች ነገር አፈጣጥር እዛው የሆነ ነገር ይደረጋል። እንደዚህ አይነት ከባድ ነው። ከዛ ውጪ ያለፉት ሁለቱን ረመዳን የአሁኑን ጨምሮ እና ያለፈውን ረመዳን በትዳር ውስጥ ነው ያሳለፍኩት። ትዳር ደግሞ ምን ለየት ያደርገዋል? ይሄ ያስፈልጋል። የወቁል ትላለህ። በትዳር ነው ያሳለፍኩት እስካሁን። ምን ለየት ያደርገዋል? ምን ለየት ያደርገዋል? ምን ያመሳስለዋል?
ከዛ በፊት ያለው ጋር እኮ ምንም እኮ የሚያመሳስለው ነገር የለም። በጣም ብዙ ለታያቸው አዳዲስ ነገሮች አሉ። ትዳር ሱፍ በከረባት ነው፣ ያኛው በቁንጣ ቱታ እንደመልበስ እንደ ማለት ነው። እንደ ምንም በቃ አዎ የማይገናኙ ነገሮች ናቸው። አላህ ትላልቅ ኒዕማዎችን ትዳር ውስጥ አስቀምጧል። በተለይ ደግሞ እንደምታውቁት የኛው ሶፊያም የጋዜጠኛነት ሙያ ውስጥ ስላለች ረመዳን ሲደርስ የሆነ ፕሮግራም ለመስራት አንዳንዴ ከሀገር ከዚህ ከሀገር መውጣት ሊጠበቅባት ይችላል፣ ከከተማ መውጣት ሊጠበቅባት ይችላል። እሱን እንግዲህ አንደርስታንድ ማድረግ ያስፈልጋል። አንዳንዴ ደግሞ ስራዎች ውጭ ላይ ያለው ነገር ላይ ፎከስ ታደረግ ቤት ውስጥ የሆነ ነገር ሊሆን ቢችል ደግሞ እሱንም በመተጋገዝ በሆነ መንገድ መሙላት። የብዙ ሰው ጥያቄም እስማኤል እንደውም ሊሆን ይችላል፣ ብዙ ጊዜ ተመሳሳይ ሙያ ላይ ሲኮን ሊከብድ እንደሚችል ይታስባል። በተለይ ጋዜጠኝነት ሲሆን የፊልድ ስራዎች አሉ፣ የማምሸት ጉዳይ አለ፣ በጣም ረጅም ሰዓት ደግሞ ከብዙ ሰው ጋር ደግሞ ኮሚኒኬት የማድረግ ነገር አለ እና ምናልባት ሶሻል ሚዲያ ላይም ሌሎችም ሰው አሁን አብራችሁ ከተጋባችሁ በኋላ እንደዚህ እንዴት ነው የሚል ወይም ጓደኛ እንዴት ነው ይሄ ግን ብሎ ተጨንቆ አይጠይቅህም? ይጠይቃል። ሰው እኮ ይጠይቃል። ባይዘው ወይ ሰው በጣም ጠይቄ ፍጥሩ ነው። ለምሳሌ ለምን አይጠይቅም? አዎ በጣም ጠይቃል። አባባሉ ደግሞ አዎ ልክ እንደ ሙሳ ህዝቦች ነው ማለት ሰው ይጠይቃል። እና አንዳንዱ ሰው ጀኒዌንሊ ላንተ በቃ ሁኔታ አሳስበውት ነው እንዴት ነው ይሆን ምናምን ብሎ ነው። አንዳንዱ ሰው ደግሞ ካልተመለሰለት መተኛት ስለማይችል ነው ዝም ብሎ በቃ አለ አይደለ በቃ መልሱን ስለሚፈልገው ነው አንዳንዱ ሰው። እና እኔ ግን ምንድነው የሚለው በትዳር አብረህ ከምትኖር ሰው ጋር በአንድ ፊልድ ውስጥ መሆንህ ይበልጥ አንደርስታንድ እንድትደራረግ ያደርግሃል። ለምሳሌ አንተ ብታምሽተህ ብትመጣ ለምን ልታመሽ እንደምትችል ትገምታለች። ገብቷል? እሷም ነገጧት የሆነ ነገር ሊገጥማት ስለሚችል ማለት ነው። ስለዚህ ሞር ለአንደርስታንዲንግ ኦፕን የሆነ ነገር ይታያል። ከዛ ውጭ ያለውን ነገር ደግሞ በመካከር በመወያየት ሊፈታ የሚችል ነገር እንደሆነ ይመስለኛል። አንደርስታንድ ለመደራረግ ግን በጣም ሰፊ እንትንን ይከፍታል። ለመተጋገዝም ጨምራችኋል። ለምሳሌ አንድ ማስታወቂያ ሊጻፍ ቢመጣ ወይም ደግሞ የሆነ ማስታወቂያ ቢመጣ እንዴት ነው መጽፈው ብዬ ስጨነቅ ምንድን ነው ምን ላይ ነው ብትለኝ እና ሼር ባረጋት ተጋግዘን መጻፍ እንችላለን። አለቀ ማለት ነው። ግን አንዱ ኢንጂነር ቢሆን በመካኒክሰኛ ነው የሚያስረዳ። ወንዶ ማስተዋቂያም ባልሆነ መንገድ እንደ ሰፖርት ላድርግ ቢል እንኳን በጣም የተራራቀ ነገር ሊያመጣበት ስለሚችል ፓሽኑንም ክሎዝ ማሆኑ ላይረዳ ይችላል። ላይረዳ ይችላል። መጻፍ የፈጠራ ስራ አይደለ? አምሮ ማረጋጋት ይቃ ከዛ ፎከስ ደግሞ ማድረግ አለበት። ይሄን የማይረዳ ሰው ስራውን መካኒካል አድርጎ ሊያስበው ይችላል። ገብቷል? በቃ የሆነ ለምሳሌ የሆነ ነገር ማንሳት ከሆነ አንስተህ እንደጨረስክ ትመጣለህ ብሎ ሊያስብ ይችላል። ግን ይሄኛው አእምሮህን ስለሆነ የምታስጨንቀው ጊዜ ስለምትፈልግ ፎከስ ማድረግ ስላለብህ በቃ የሚወስደው ጊዜ በጣም ያነሰ ሊሆን ይችላል። እንደመጣልህ ማለት ነው ስለሆነ የምትጽፈው እና ያን ነገር ፕሮዲውስ የምታደርገው ደግሞ ከዛ የተራዘመ ጊዜ ሊወስድ ይችላል። አንድ ጽሁፍ ለመጻፍ ሁለት ቀን ሊፈጅብህ ይችላል። ምክንያቱም ለማሳመር ስለሆነ ጥረት የምታደርገው ከዛም በላይ ጊዜ ሊወስድ ይችላልና በዚህ አጋጣሚ ባለቤቴ ማመስገን እፈልጋለሁ። በደንብ ትረዳኛለች። በሌላ ሙያ ብትሆንም ነው አያለ ይሄም ይቻላል ነው ያለ። ያን ሰው ብቻ አይደለም የሚፈልገው መታል። እኛም እንደዛ ነው። እሺ ሶ በጣም ተመችቷል። አንድ ላይ መሆኑ ግን አይረብሽም። አጋዥ ነው። ትክክል መታል። አንተ ቀጥል እስኪ። ፋና ያለው አስተዛለሁ። እሺ ፋና 91 ሰዓት ላይ ነው የሚጀምረው። አዛን የሚለው ደግሞ አንድ ሰዓት ካለ ከሮስት አካባቢ ነውና የሆነ ነገር ቀምሼ እገባለሁ እና ጾመኛ ሆኜ መዋሌ እንዳያስታውቅብኝ ማለት ኢነርጂ ታጣ የለ ያን ለማድረግ እንትን የምለው ነገር እስካሁን ድረስ አይረሳኝም። በጣም ፈታኝ ነው በነገራችን ላይ። ከዛ ደግሞ እንደዚህ አይነት ሃይማኖታዊ በዓላት ሲመጡ አንተ ሙስሊም ሆን ስታወቅ የበለጠ ኃላፊነት አንተ ላይ ይጫናል። ለምሳሌ ይሄ ጉዳይ ሃይማኖታዊ ጉዳይ ስለሆነ እኛ ከምንሰራው አንተ አሳምረህ ትሰራዋለህ፣ ጥሩ አድርገህ ትሰራዋለህ ተብሎ ስለሚታሰብ አንተ ትላካለህ እና እረፍቶታ ከሆነ ሁላ ትጠራል። አሁን በቃ ረመዳንን ዘንድ በዚህ ዓመት አቅዳለሁ። ቀጣይ ዓመት ረመዳን በቃ ቤት ሆኜ ነው የማሳልፈው ብዬ ማለት ነው። ከዛ ቀድሜ እረፍት ልሞላ እችላለሁ። እረፍት ሞልተውም ግን ማንም የተው ሰው አታ ለምን ስራው በስንት ሰዓት እንዲሰራ እንፈልጋለን ስለሚሉ ትጠራለህ። ከዛ በዛ መንገድ እንግዲህ ለመሸፈን ትሞክራለህ ማለት ነው እና
ኃላፊነትን ጨምር ስለሆነ እሱ ለመጣ ትረት እናረጋለን ሁሉም ስለሚረዱን ግን እናመሰግናለን ይበልጥ ግን እነሱ ከኛ በላይ ተማክረው ተወያይተው ጨምቀው ጥሩ ነገር ፕሮዲስ ማድረግ እድል አላቸው አዎ እንጂ ይሄን እናምናለን ተመሳሳይ ስለሆነ ያኛውም ግን የማይቻል አይደለም አይደለም የእናንተ ይበልጣል ይሁን እኔ አሁን ባለቤቴ አታቅም ነበር ነገር ያለው አይደለ በስፖንሰር እንደሚሰራ አታቅም እኔ ኦኬ የሆነ ፕሮግራም እኔን ካገባች በኋላ ነው እኔ ነግሬ እንደስተን አድርጋ አይ ስፖንሰር ስለሌለ ዛት ማች አልሰራም ሲል ማለት እንዴት ነው የሚሰራው አለች አይ ስፖንሰር አውትሶርስ ስለምንሰራኛ እንደዚህ እንደዚህ ተደርጎ ስፖንሰር ተፈልጎ አይዲያ እንዲ ለማቀርብ ነው ፕሮግራሙን ወይ በአል ወይ መዝናኛ ከዛ ይገባል ለድርጅት ድርጅቱ ደግሞ ይሄን አይቶ ይሄ ያዋጣኛል ወይስ እንዴት ነው የሚለው መርጦ ከዛ ምና ቢየን ያስረዳው አሁን ራስዎ ሳስረዳቸው ሳካደን እንዲ በደም እንዲ አድርጎ ነው ከዛ በኋላ ስፖንሰር አፕሩቭ ሲያደርግ ወጪዎች ስላሉ የፕሮዳክሽን እንደዚህ ነው የሚሰራው እንጂ እኔ እኮ የሚመስለኝ ተሰሩና እነሱ እንደዚህ በቃ ዝም ብሎ የሚከፈላቸው ነው የሚመስለኛል ኦኬ ሶ እንደዚህ ስለሰራው ማያቅ ሰው አብሮ አይሆንም ያስታውሳለሁ አንዲት ልጅ ቲያትር ነው የምታጠናው እንደዚህ ሎካል አለው አይደለ በየአካባቢ ያለው የቲያትር ማሰልጠኛዎች አሉና እዛ ነው የምትሰራው ልጅቷ ለካ ያጠናች እና ሌሊት ሌሊት ተነስተ ለማጥናት ተሞክራለች እንደ እብድ ነው የሚያረጋት ማለት ነው ያን ካራክተር ይዛ ስለሆነ ለማጥናት የምትሞክረው በቃ ልጃችን አበደች ነው ወደ ማለት ይሄዱና ፋይናሊ ምንድን ነው የሆነው አስቆማት ማለት አትጀምሩ ማለት ያበደችብን ነው አምሯ እየተለወጠ ነው ምንድን ይሄዱ ማለት ነውና እሷ ተባለ አልደረዳም ነው እንዳልከው ያንተም ብዙዎችን ያለ ሰዎች ቶሎ ላይ ያረዱን ይችላሉ ከዛ በኋላ ግን መረዳቱ ሙያውን ማወቁ ይመጣና እነሱ ሳፖርት ባያደርጉን በዚህ ደረጃ እያንዳንዱ ሚዲያ ላይ የሚሰራ ሰው በዚህ ደረጃ እንዲህ ወጥቶ ስራውን ሰርቶ የሚታይ ነገር ሰው ፊት የሚቀርብ ነገር ለማድረግ አይቻልም ምክንያቱም ሀምገምም ነገርም ነካም ያረጋ ከሆነ በነገራችን ላይ ያው ጋዜጠኝነት በጣም ከባድ ነው እንትን ስለሚፈልግ ፎከስ ማድረግ ስለሚፈልግ ሆስት ማድረጋችንም መጻፋችንም እንደዚህ ፊት ላይ ፈታ ሁሉ ይችላልና ከዛ ቆየ ተነስተም እኮ ጽፋለሁ አሁን አንዳንድ አጋጣሚ በተለይ አሁን ያለሁበት ኢቢሲ ያው ኦድ ነገሮችን ስለምናቀርብ ፈልገን ካገኘን በኋላ እንዴት ፕሬዘንት እናደርጋለን ይሄ ማለት ላይ ስለምናስበው እነት ነው ሌሊት ተነስተን እንጽፋለን አሁን ሌሎችን ባልደረቦች ማታ ጽፈው ከዛ ጧት ፕሮዲውስ አድርገው ነው እንደገና አየር ላይ ነውና ሌሊት ተነስተስ ጽፍ አጠገብ ያለ ሰው ስለሰራ ካላወቀ ሌላ ነገር ሊያስብ ይችላል በጣም አስቸጋሪ እኔ ራሱ አንዳንድ የሚገጥመኝ ነገር አለ ማለት አሁን ላይ ብዙም ባይሆንም እንደዛ ድምጽ ማንበብ ይኖራል አንዳንድ ጊዜ ለሊት ድምጽ ሪከርድ አድርገት ይመጣል ይሄ ልጅ በአማርኛ ተሐጁድ ጀመረ ነው እንዴ ልጆቹ ማለት ነው ዝም ብለው በስነ ስርዓት ቁጭ ይሉና ከዛ እኔ ሰነብ እንትን ይላል የኔ ጊዜ እንደምትጮት ብላባል ይወጥ ጆነ ሳር ህዝቡ ሁሉ ግን ይስማ ኦኬ አትንቀሳቀሱ ትላለ በቃ ታንኮሽ አክሹ ብላም ትላለ ወጣ ከፈት ይያልክ ሳሎን ታያቸዋለ የኔ ጊዜ እንደ እናንተ ምትረብሽ እስካው ተጠራጫ አንዳንዴ ካልተረዳ አስቸጋሪ ነው የሚሆነው እሱ ደግሞ እኔ ብዙ ጊዜ በድምጽ በማንበብ ነው ማቀው አፍሪካ ቲቪ ላይ የሚያቀርባቸው የተለያዩ የመሻይኮች ፕሮግራም ከእስላም ማህደር ፕሮግራም ይታወቃል አይደለ ናሬሽን በጣም አለው እንደዚህ ሲያነብ ነው ብዙ ጊዜ ማገኘውና ላጤውኝ ራሱ ቤቱ አድርገው የሆነ ኢንተርኔት ሬዲዮ ይሰራ ነበር ሁሉ ይዞ ወጣ የሆነች ማይክ ላይንት ብሎ ለዚህ እሱ አይተኛም እንደምን እንደላለ እኔ ሁሉ እዛው ሙያ ውስጥ ሆኜ አይተኛም እንደው ከዛ መንቀሳቀሳችን ለሽንት መውጣት አልጨረሰም ምንድነው አንድ ከባድ ኢንተርኔት ሬዲዮ እሁድ ቀን የሚቀርበው እሁድ ጧት ላይ መለቀቅ አለበት ማን ነው ሰኞ ጧት ነው አዎ እሁድ ቀን መለቀቅ አለበት ግን ልክ ስከፍት ቸርች አለ ፊት ለፊት ተራራው ላይ አየርተና በቃ እንደምንም እየጻፍክ ትቆይና ማንበቢያው ሰዓት ከ6 ሰዓት በኋላ ይሆናል እነዛ ከ6 ሰዓት በኋላ ደግሞ ይከፈታል ካዚ ከቸርች ቅዳሴ ይጀምራል ኦኬ ከዛ ምንድነው ነገሩ ትላለህ ብርድነሽ ውስጥ ሁሉ ይገባል ቆም ሳጥን ውስጥ ይሄ አሁን አንደርስታንዲንግ ይፈልጋል ነው እንጂ ይሄን አንደርስታንድ ማድረግ ማትችል ባለቤትም ብርድነሽ ያነበብክ ብታገኘ ልክ በጣም ደስ ይላል ዳሲ ታርለ አንደርስታንዲንግ ማለት እሱ ነውና በጣም እናመሰግናለን ስለመጣችሁ በጣም ደስ ብሎናል አብራችሁን ስለቆየ እንግዲህ በሌላ ምርሰ ጉዳይ ደግሞ ኢንሻአላህ በተለይ ወደፊት ደግሞ ምንገናኝባቸው ብዙ መድረኮች አሉ እንደው ጠቅላላ አርገ ነው ምናልባት ወደፊት በጋዜጠኝነት ሙያው ከሚዲያው ጋር በተያያዘ ነገር እንደው መስራት የምታስባቸው ነገሮች አሉ ወይ እስማኤል በተለይ ዩቲዩብ አካባቢ ላይ ያለ ስለ ስራው አሁን ያለበትን ሁኔታዎችን እናንሳ ወደፊት መስራት የምታስባቸው ነገሮች እስከ ምን ጥግ መሄድ ትፈልጋላችሁ የሚሉ ነገሮችን እናንሳና ዘጋዋለን
مرحبا እኔ ያው እንደምታውቁት አንድ አመት አካባቢ ሆኖኛል በራስ ዩቲዩብ መጥቼ መስኮት ዩቲዩብ በሚል ዩቲዩብ ቻናል እየሰራሁኝ ነው ወደ 100 ሺህ ሊጠጋ የተወሰኑ ሰብስክራይበሮች ናቸው በሺዎች የሚቆጠሩ ሰብስክራይበሮች ናቸው ይቀሩት ሶሱ ላይ ከልጆች ጋር የተያዙ ስራዎችን እየሰራን ነው በቅርቡም ደግሞ ኢንሻአላህ አዲስ ነገር ይዤ ለመምጣት ሞክራለሁ መስኮት ዩቲዩብ የዩቲዩብ ስራ ብቻ አይደለም የሚሰራው በአላህ ፍቃድ እንደ መልቲሚዲያ ፕሮዳክሽን ሆኖም ደግሞ ብዙ ስራዎችን የመስራት እቅድ አለው በአላህ ፍቃድ የላይሰንስ እና መሰል የህጋዊነት ደረጃዎችን ለማሟላት እየሄድንበት ነው ያለነው እሱን ካረገን በኋላ በጣም አላህ ንያችንን እንዲሞላልን በዚህ አጋጣሚ ዱአ አድርጉልን አላግራላችሁ እንደዛ ከሆነ በአላህ ፍቃድ ብዙ ስራዎች እንደምንሰራ አምናለሁ እሱ ብቻ አይደለም በቲክቶክም እንደዚሁ ዳዋን ለቲክቶክን ለማስለም ቲክቶክ መስለም የሚደረግ እንቅስቃሴ አዎ ቲክቶክን ጀለብ ያለማልበስ ማለት ነው እና እሱ ፕላትፎርም በጣም መጠቀም አለብን በሚል እሱም ላይ በጣም እየሰራሁኝ ነው ለአስፈላጊ ነገሮች ሳይሆን እስላማዊ ነገር ማየት አለባቸው በሚል እዛም ጋር በደንብ ተንቀሳቀስኩኝ ነው የሚገኘው በጣም በብዙ መንገድ እንደሚሄድ ተስፋ አድርጋለሁ ለወደፊት ብዙ ስራዎችን እንሰራለን ኢንሻአላህ በሙስሊሙ በጣም እንደዚህ በፕሮዳክሽን ደረጃ የሚሰሩ ለሱ የሚያቀርቡ ስራዎችን የሚሰሩ ተቋማት መብዛት አለባቸው ብዬ አምናለሁ እጥረት አለ በጣም ቁጥር ትንሽ ነው በደንብ እጥረት አለ ዘርፉ ግን ሰፊ ነው ዘርፉ ሰፊ ከመሆኑ ጋር እጥረት አለ ይሄ والله وداقت بهم الارض بما رحبت من الوجه ምድር ከመስፋቷ ጋር ጠበበችባቸው ይላልና መጥበብ ብቻውን ቢሆን ጥሩ ነበር ግን መስፋቱ ደግሞ ይበልጥ ያጠባዋል ጉዳዩንና እስላም የሚደሰስበት ዘርፉ ብዙ ሆኖ ሳለ ያሉት ነገሮች ትንሽ መሆናቸው ደግሞ ይበልጥ ሽሪንክ ያረጋልና በአላህ ፍቃድ ኢንሻአላህ ብዙ ስራዎችን የምንሰራበት የዩቲዩብ ቻናል መልቲሚዲያ ፕሮዳክሽን እየመጣላችሁ ለማለት ነው ይምጣ ተቀበላለን ጀባ ተብለናል ኢንሻአላህ ተቀበላለን እሺ እንግዲህ ለጊዜው እንደሳቸው የቁርአን ያጠቅሰን መረጃ ማጣቀስ አናጣም እሱን አናጣም ቢያንስ مرحبا እንግዲህ እኔም ወደፊት ነው እንጂ አሁን ምንም የጀመርኩት ነገር አለ ለማለት አልችልም በእያንዳንዱ እንቅስቃሴው ግን ከስማኤል ጋር አለን ከኋላም የተወሰነ ያው ድጋፍ ሲያስፈልግ መቼ ሰው ብቻውን አይቆምም አይደል ሰው ሲያስፈልግ አለንና ፊት ለፊት ባንሆንም እንግዲህ ከኋላ አንዳንድ ነገሮችን እየሰራን እንቀጥላለን እንግዲህ እሱ አሁን አቋቁመዋለሁ እያለ ያለው ወይም ሂደት የጀመረለት ተቋም የኛ ማሻራ ይኖርበታል አብረንም እንሰራ ነው የሚሆነው ከዛ ውጭ ግን ፐርሰናል ይሄን በግሌ አሁን ምንም ነገር ላይ ተሳተፍኩ አይደለም ማለት እስላሚክ ኤሪያው ላይ ብዙ የመምጣት ፍላጎቱ አንሃል ነው ምክንያቱም ሁሉም ቦታ ላይ ሰው ያስፈልጋል ብዬ ስለማመንና ያም የኛ ነው ብዬ አስባለሁ ለምሳሌ ኢቢሲ ብትሄዱ ኢቢሲ ማለት ቀላል የማይባል ቁጥር ያላቸው ሙስሊም ጋዜጠኞች አሉ በዛ ስራ ውስጥ የሚሳተፉ አሉና እዛ ያለን ነገር ማጠናከር ቅድሚያ የምንሰጠው ነው የሚሆነው የበለጠ ደግሞ እየተጠናከርን ስንሄድ ኡማውን እንጠቀማለን ብለን እናስባለንና በዛ ውስጥ ለመስራት ነው ያለኝ ሐሳብ እስማኤል እንዳለው ግን ከሱ ስራዎች ጋር አንዳንድ ስራዎችን አብረን ለመስራትም እንዲሁን እናስባለን ዞሮ ዞሮ በዚህ ደረጃ ላይ ነው ያለነው ፕሮፌሽናል የማሳደግ በዛ ውስጥ የማደግ ነው እንጂ ለብቻ የመውጣት ለጊዜው ሐሳቡን ማጥራቱም የለኝም ግን በዛ ውስጥ አዳዲስ ነገሮችን ለማምጣት ታቢያችን ኢቢሲን ግን እንደምታቆስ ብዙ ለውጦችን እያመጣን ያለው አሁን የተወሰነ እየታያለው መንጋጋት ሰው ብዙ መንገድ አፕሪሼት እያደረገ ነውና ይሄንን አስፈቶ የመቀጠል የእውነትም ደግሞ የኢትዮጵያን ሚዲያ ነው ብሎ ሰው እንዲያስብ በደንብ ለመስራት እንንታተርበት ነው አዳዲስ ለውጦች ስላሉ በእነዛ ለውጦች ውስጥ ጎልዶ የመውጣትና አሻራን የማስቀመጥ የማኖር ነው ሁሉም እኛ ነው ብለን ስለምናምን ለዛ ነው እየተጋጀን ያለ ነው የኔ ይሄን ነው የሚያስለው በጣም ግሩም ነው ደስ የሚል ቆይታ ነው ያደረግነው ነው በአል እንደመሆኑ መጠን በመጨረሻ ደስ ያካባቢም እንደዚሁ በአል እንዴት ያሳለፉ እንደነበረ ያለውን ነገር በተወሰነ አይነት መልኩ ብታነሱና የእንኳን አደረሳችሁ መልእክታችሁንም በኋላ ላይ ብንሰማ በጣም ደስ ይለኛል አይድ አልፈጥርን እንዴት ነው የምታሳልፉት እንደ ቤተሰብ እንደ ጓደኛ እንደ ስራ ባልደረቦቻችሁ የቅርቡንም የሩቁንም ያረጋችሁ ብታወሩ ደስ ይለኛል አዎ ዒድ እንግዲህ
በተለያየ ቦታዎች ማህበረሰቡ በጣም በተለያየ መንገድ ነው የሚያከብረው። ደሴና ወሎ አካባቢ ደግሞ በጣም ለየት ባለ መልኩ ይሄ አብሮነቱ በጣም የታየበት ነው። የሌሎች እምነት ተከታዮችም እንደዚሁ እለቱን ተደስተው የሚያሳልፉበት ነው። እነሱም ጭምር የሚደሰቱበት እለት ነው። በዛ መልኩ ነው እናሳልፈው። ያው ሰፈሮቻችን መስጂዶች አሉ። ዒዳችንን ተግደን መጣለን። ዚያር አለ እንዘይራለን። ከዛ በኋላ የምሳ ፕሮግራም ይኖርናል። ከዛ በኋላ ቁጭ ለምን ጮትበት እንደዚሁ ሰዓት ይኖርናል። በዛ መልኩ ነው እናሳልፈው። ምናልባት ከቤተሰብ ከወጣን በኋላ ካምፓስ አካባቢ ዩኒቨርሲቲ ላይ ያሳለፍነው ሌላ ደግሞ መልክ ያለው አይነት አለ። አዎ 5 አመት ሐዋሳ ዩኒቨርሲቲ ሰማር 5 አመት አካባቢ ያሳልፍ ያለው። አልመጣም ነበር ለበዓል ደሴ አልሄድም። ድንገት ክረምት ጋር ምናምን ወይ ባጋጣሚ ካልገጠመ አልሄድም ነበር። ያ ደግሞ ሌላ መልክ አለው። እዛው ዒድን በዛ መልኩ ነው እናሳልፈው። መርከዝ ደግሞ እናሳልፈው ደግሞ አለ። ከመርከዝ ያው ብዙ ጊዜ ለበዓል ወደ ቤት እንላካለን። ምናልባት ስፔሲፊካሊ መቅረት ፈልገን ካልቀረን ግቢ ውስጥ ከሱም ደግሞ ሄደን እናሳልፋለን። ከዚህ ውጪ የተለየ አይነት የዒድ ትውስታ የለኝም። ለኔ ዒድ በጣም ትልቅ ቦታ የምሰጠው በዓል ነው። ምክንያቱም የትኛውም የኢትዮጵያ ጠረፍ ብሆን በሰራም በምንም ምክንያት ዒድን ቤት ማሳለፍ ነው የምፈልገው። እና አሁን እንደው ትንሽ በመንገዱም ሁኔታ በምን እየቀረን መጣን እንጂ ሁለቱንም ዒዶች ወደ ደሴ ለመሄድ ፈልጋለሁ አድርጓለሁ። ብዙ ጊዜ እንደዛ ነው ያሳለፍነው። ልጅ ሆነን የነበረን ትውስታ ነው። አሁን በጋራ ልትጠየቅ ነው። ስለ ጋራ ነገር ሳስብ አሁን ወደ ትምህርት ዓለም ከመጣን በኋላ ሁላችንም በየፊናችን የተለያየ ነገር ላይ ያሳለፍነውና ያኔ ልጅ ሆነን ግን መስጂድ የነበረን አታችመንት በጣም ከፍ ስለሚል ነገ ዒድ ነው በተባለበት ሞመንት ከተባለበት ሞመንት ጀምሮ ኦሬዲ እኛ መስጂድ ነው ያለ ነው። እዛ አካባቢ ያለውን ነገር እንመለከታለን። አብሮ መንዙማ የሚባልባቸው አጋጣሚዎች አሉ። ብቻ በጣም ደስ የሚል አይነት ድባብ አለ። ጧት እስከ ጧት እስከ ማግስቱ ያለው ነገር በጣም ደስ የሚል ነው። ቤተሰቦቻችን ጋር፣ ጓደኞችን ጋር በነገራችን ላይ እኔ ያው ከቤተሰቡ በተለየ ሀቢብም እንደዚሁ በተመሳሳይ ክርስቲያን ከሆኑ ጓደኞቻችን ጋር በጣም አታችመንት አለን። በጣም ከምነግራችሁ በላይ ይዛን የሚባል ጓደኛ አለኝ። ሌሎችም አብሮ አደጎቻችን አሉ እና ከእነሱ ጋር ያለን አታችመንት ከፍ ስለምል እንደዚህ ዒድ ሲመጣ አብረን ነው የምናሳልፈው እና እኛም ቤት ይመጣሉ። የእነሱን በዓል ሲሆን አልፎ አልፎ ለመሄድ እንሞክራለን። ያው አብሮነትን ለማሳየት ማለት ነው፣ ሌላ ነገር ሳይሆን እንደዛ ነው የምናደርገው እና አብረን ነው በደንብ የምናሳልፈው። ብቻ በጣም ደስ የሚል ነው። ዒድ በጣም ቦታ የምንሰጠው በዓል ነው። እንደ ቤተሰብ የምንሰባሰብበት በዓል ነው። እናታችን እንግዲህ በብዙ ልፋትና ጥረት እዚህ አድርሳናለች። ስለዚህ ከእሷ ጋር ለማሳለፍ እንፈልጋለን። እኔ ምለው አባባል አለ፣ ብዙ ጊዜ ቤተሰብ ጋር ምንም የለም ግን ሁሉም ነገር አለ። መንፈስ እዛ ነው የሚሆነው እና የትኛውም ነገር ቢኖርህ የትኛው የተንደላቀቀ ነገር ላይ አለሁ ብለህ ብታስብ ወይም ይዤ አለሁ ብለህ ብታስብ ቤተሰብ ጋር ሄደ ቤተሰብ ጋር ከእናትህ ጋር ቁጭ ብለህ ቡና የምጠጣት ቡና ናት ትልቅ ዋጋ ያላት እና ከእናታችን ጋር ለማሳለፍ ጥረት እናደርጋለን። አሁን በመንገድ ምክንያት እየሄድን አይደለም። ኢንሻአላህ ሲከፈት በጋራ የምናከብር ነው የሚሆነው። ሁላችንም ተሰባስበን ነው የምንሄደው። አልሐምዱሊላህ ሁለት ልጆች አሉኝ። የመጀመሪያው ልጄ ሐኒፍ ይባላል። ሐኒፍ ማለት እንግዲህ እንደምታውቁት ቀጥተኛው መንገድ ማለት ነው። ሁለተኛው ልጄ ደግሞ የሚን ይባላል። 10 ወሩ ነው ገና። የሚን ደግሞ ቀኝጭ ማለት ነው። ስለዚህ እነዚህ ልጆች አሉ። ከባለቤቴ ጋር ሆነን የእሷን ቤተሰቦች ጋር እንደዚሁ በተመሳሳይ በጣም ደስ በሚል ሁኔታ ነው የምናከብረው። ሀፍ ደይ እነሱ ቤት ከሆነን ግማሽ ቀን የመጀመሪያውን ጠዋት የዒድ ሶላት ጋር አብረን አንድ ላይ እነሱ ቤት ከሆነን ከሰዓት እኛ ቤት እንሆናለን ማለት ነው። እንደዚህ በጣም ደስ በሚል ሁኔታ እናሳልፋለን። እንግዲህ እኔ ልቅደም መሰለኝ። እንግዲህ ለ1445ኛው የዒድ አልፈጥር በዓል በሰላም አደረሳችሁ ለማለት እንፈልጋለን። ለመላው ኢትዮጵያውያን፣ ለመላው የዓለም ሙስሊሞች በሙሉ በተለይ ደግሞ እኔ በእንዲህ አይነት ጊዜ ማሰብ ማስታወስ አለብን ብዬ የማስበው በተለያየ ችግር ውስጥ ያሉ ወገኖቻችን አሉ። በጦርነት በድርቅ በተለያዩ አይነት ችግሮች እና ብዙ ፈተናዎች ላይ ስላለን እነሱ እያሰብን የሚያልፍበት በዓል እንዲሆን እመኛለሁ፣ አስባለሁ። ያን ብናደርግ በጣም የተሻለ ነው። ግን ለመላው ጓደኞቼ፣ አብሮ አደጎቼ እንዲሁም የአካባቢያችን ሰዎች ሁለታችንን ቤተሰቦቻችንን በሙሉ የሚያውቁን በሙሉ እንኳን አደረሳችሁ ለማለት እንፈልጋለን። ይሄኛው ዒድ የዘንድሮ
የሰላም የጤና እንዲሁም ደግሞ ደስ ብላችሁም ተሳልፉት እንዲሆን በዚህ አጋጣሚ እንመኛለን። እሱ ያለው እንዳለ ሆኖ እኔ በልዩነት እናታችንን እንኳን አደረሰሽ ማለት ፈልጋለሁ። በጣም ጠንካራ ናት። በጣም ጠንካራ እናት ናት። በቃ ይሄ ለዚህ ደረጃ እንድንደርስ በጣም ሳይኮሎጂካሊ በጣም ታግዘናለች። ከጎናችን ናት። ታምነናለች። አንዳንዴ በሰራ ስትታመን በቃ መንገዱን አጣቀውም ምን እንደሆነ አጣቀውም ግን just go ሂዱበት ስላለችን ነው እዚህ የደረስነው እንጂ ፊት ብትነሳን አርፈ ተቀመጥ ምናምን ብትል አንድ መርምጃ መሄድ አንችልም ነበርና እናታችን ጻይነሽ ኢማም ተባላለች። እንኳን ለ1445ኛው አመተ ሂጅራ የዒድ አልፍጥር በዓል በሰላም አደረሰሽ ማለት ፈልጋለሁ። እሷ በልዩነት አመሰግናለሁ። በጣም ደስ የሚል ቆይታ ነው ያደረግነው። እኛም እናንተ ሁለት ወንድማማቾች እዚህ ታላቅነት አናሽ ተገኝታችሁ ያው በመሃል አለ ሀቢብ አልተረሳም ነው ማለት ሲያይ ቅር እንዳይለው ነው። ስለዚህ በጣም ደስ ብሎናል ከኛ ጋር ቆይታ ስላደረጋችሁ። የተከበራችሁ ተመልካቾቻችን ሁለት ወንድማማቾችን አንደኛው ከኢቲቪ ይሄም አለ በአሁኑ ሰዓት የሚሰራው ፕሮግራም ወይም ሆስት የሚያደርገው ፕሮግራም ነው። እሱን እንግዲህ ጋብዘናል። አንደኛው እሱ ነው። ሌላኛው ደግሞ በእስላሚክ ሚዲያዎች በተለይ በሚንበር ቲቪ በደንብ በሚንበር በመወዳ መዝናኛ እንደዚሁ በጣም ይታወቃል። መስኮት ቲዩብ ላይ ደግሞ የተለያዩ የዩቲዩብ ስራዎችን በመስራት ላይ ይገኛል። እስማኤል ተክሌ እንደዚሁም ደግሞ ይህም አለ የኢቲቪው የዜና ክፍል ወይም ደግሞ ማጋዚን አዘጋጅ ነው። ይህም አለ በጣም ደስ የሚል ፕሮግራም ነው። ሀብታሙ ተክሌ መታችሁ እኛ ጋር የኢድ ቆይታ ስላደረጋችሁ ላላ ያለ ደግሞ ጨዋታዎችን ስለተጫወታችሁ ስለ ግል ህይወታችሁ በጣም ደስ ብሎናል። በዓሉም እንደናንተ የሰላም የፍቅር እንዲሆንላችሁ እንመኛለን። እኛም ተመልካቾቻችን እናንተም ከኛ ጋር በመሆን ቆይታ ስላደረጋችሁ ስለተከታተላችሁን አብረን ቆይታ ስላደረግን በጣም ደስ ይለናል። ሌሎች ፕሮግራሞች ይቀጥላሉ። ከኛ ጋር አሁንም ቆይታ አድርጉ። እንኳን በድጋሚ ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን።